Nangafati malo hinhe matu beke akasi chalatu kabanda kabaka deke tana ሰላም አካም ፈያዳ ጅርቱ በላናል ጋይሶች ዛሬ በአዲስ ቪዲዮ ተመልሰን መተናል። የዛሬችን ቪዲዮ የሚሆነው ከ3 ሳምንትና ወይ ከ2 ሳምንት በፊት አነጋጋሪ የሆነ የአበበ ከፈኒና ያጫሉ ሁንዴሳ ዘፈን አነጋጋሪ የሆነ ዘፈን ዛሬ ሪአክሽን የምናደርግ ይሆናል። በጣም ዘፈኑ በጣም አነጋጋሪ ሆኗል። በጣም ጋይስ ዘፈኑ ግን ሙሉ ቢለቀቅልን እግዚአብሔር ነው የምላችሁ በጣም ነው ደስ የሚለኝ። እኔ በጣም ደስ ይለናል እኛ ሙሉ ቢለቀቅልን። ኦ ማይ ጋድ አሪፍ ነው። እስኪ ግን እቺን አሁን የሶሻል ሚዲያ ላይ የተለቀቀው ዘፈን ሪአክት እናደርጋለን። ያጫሉ ሁንዴሳ ኒው ኦሮሞ ሚውዚክ 2025 ጋይስ እቺ አጫሉ እንወዳለን ጋይስ። ለቤቱ ለቻናሉ አዲስ ከሆናችሁ ደግሞ ሰብስክራይብ በማድረግ ይህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቻናሉን አበረታቱት። ሀሳብና አስተያየታችሁ ደግሞ ኮሜንት ላይ አስቀምጡልኝ። ቪዲዮ ደግሞ ላይክ አድርጋችሁ ጀምሩት። ደይሰንቢ ነኝ። ይመቻችሁ። ወደ ቪዲዮ እንገባለን። ይመቻችሁ። ኧረ ጋይስ እንዴ ይዘፈንማ ይለቀቅልን ጋይስ እንዴ ይለቀቅልን እንዴ። ኦዲዮ ብቻ ቢሆን ዘፈኑን ብቻ ቢሆን ያለ ቪዲዮን ቢሆን ይለቀቅልን ሙሉ ዘፈን። በጣም እኮ ነው እርብስማ በጣም ነው ደስ የሚለው ጋይስ። ስሰማው ራሱ ሌላ ታሪክ እንዴ ያበደ ዘፈን ጃለለከ ጀባ ዲያ ከኑሳቲ ጎሮቲያ ከኑሳቲ ኧረ ጋይስ እዲ ዘፈን እስኪ እንደኔ ይህን ዘፈን አሁን ግማሽ የተለቀቀው ሶሻል ሚዲያ የተለቀቀው የአጫሉና የአበቢ ከፍኒ በቃ የተመቸው የለም የወደደ የለም። አይ ሁሉም ወዶታል ጋይስ። ዘፈን ይለቀቅልን ብለናል ጋይስ። ነንጋፈቲ ማሎ hinhe matu beke akasi chalatu kabanda kabaka deke tana oh my god guys እንዴ እረዘፈን እንዴ ጋይስ ምንድነው ትርጉሙ? እስኪ የሚተረጉምልኝ ሰው አለ ወይ? ኮሜንት ላይ ወይ ኢንስታግራም ላይ በዚህ ታች እንዳለው ኢንስታግራም ደይሰንቢ ብላችሁ የሚተረጉምልኝ ሰው ደውሉም እንኳን ቢሆን በቃ ጋይስ በኢንስታግራም ደውሉ እንኳን ቢሆን በቃ ያስተረጉምልኝ ጋይስ እንገረኝ ትርጉሙ። እንዴ በጣም የወደድኩት ይህን ዘፈን ኦኬ ጋይስ አበበ ከፍኒ ጂኒና ብሎ የዘፈነው ነው። ጂኒና እንደዛ ነው ጋይስ ዘፈነው። አው ጋምቤላ ሄዶ ምናምን። ኦ ማይ ጋድ አቼ ደግሞ አልነግራችሁም ፍቅር ይሆናል እንዴ ጃለለከ ጀባ ዲያ ከኪኑ ሳቲ ጎሮቲ
Nangafati malo Maalong hinhimadro beke akasi talatu Ofaninang ambana ke kapeke tana Barsimalin alibenin take amke tane tane alibenin take tane tane ጋይስ እውነት በጣም ቢደጋገሙም ጋይስ እንደወደዳችሁ ተስፋ አደርጋለሁ። እንደወደዳችሁ ተስፋ ቢደጋገምም ዘፈኑ 10 ጊዜ 100 ጊዜ አይደጋገምም። እንደወደዳችሁ ተስፋ አደርጋለሁ በጣም ጋይስ። ቪዲዮ እስካሁን ላይክ አርግ እንጂ አርግ። ሰብስክራይብስ አርጋል? አዎ አርጋለ። ኮሜንትስ ጽፋል? ጻፍ። ያ Nangafati malo Maalong hinhimadro ሄደመከከ አካሲ ታላዱ Ofaninang በበናጌ ካተበከ ታነ Barsimalin ታከ እንታሬ ታኔ ታነ ግማሹ ዘፈን ይመስላል። ያው እንደወደዳችሁ ተስፋ አደርጋለሁ ጋይስ። እስኪ ሙሉ ዘፈን ቢለቀቅልን ጋይስ በጣም አሪፍ ነው። በጣም ነው ደስ የሚለን በሚለው ጋይሶች የዛሬችን ቪዲዮችን ይመስላል። ለዴሰምቢ ለቤቱ ለቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግ ሀሳብና ሴታችሁ ደግሞ ኮሜንት ላይ አስቀምጡልኝ። ቪዲዮ ደግሞ ላይክ አድርጉት በሚለው ጋይስ በሌላ ቪዲዮ እስከምንገናኝ ኢትዮጵያ ለዘላለም ትኑር።